ከትዝታው ማማ ከደጁ ደርሼ አራዳን ፍለጋ መጣው ተመልሽ አለካ ቂጥና ሞሌ አራዳ የሚደረደሩ አራዳ ከረናንተ ሆዬ አራዳ ከናራዳን ላራዳ አራዳ አነስቲንም ጎራደ ሸገርን ተሻግረን አራዳን ፍለጋ አንድ ከተማ የተገኝተናል። ይሄ ከተማ በተለምዶ የሚያውቁት ሰዎች አንኮበር ይላሉ። ነገር ግን የከተማው ትክክለኛው ስያሜ ጎረቤላ ተብሎ እንደሚጠራ የአካባቢ ሰዎች ነግረውኛል። አንኮበር ዋናው ቤተ መንግስቱ እጅግ በጣም ቅርብ ነው ለጎረቤላ። ስለዚህ በደረሰኝ መረጃ መሰረት እንግዲህ አራዳን እየፈለግን ነው። አራዳ የሚባለው ቦታ የሚገኘው ከአንኮበር ከዋናው ቤተ መንግስት በጀርባ በኩል ባለው በር ጋ ነው የሚል መረጃ ነው የደረሰኝ። እንግዲህ አራዳን ፈልጋታለን ማለት ነው። እንሂድ ጥቂት ነው የቀረን። አራዳን ፍለጋ አራዳን ፍለጋነን። ይኸው ጀመረ መሰለኝ። ምን ይላል? ወደ ፊት በር ይላል። አዲስ አበባ የምናቃት ፊት በር፣ ምኒልክ ቤተ መንግስት ጋር የምናቃት ፊት በር ሳትሆን እንዴ? ወደ ፊት በር ይላል። እንግዲህ ይሄ መነሻ ካገኘን አሁንም አራዳን እንፈልጋለን። አራዳን ፍለጋ ከፊት በር ፊት በር ፍንጮኖናል። አራዳን አራዳ አራዳ እንደነውን አራዳ አራዳ እንደነውን አራዳ አራዳ አገበያው ድንበሩ አራዳ አምን ነበር ገንዘቡ አራዳ የሚመነዘሩ አራዳ። እረፍት እናደርጋለን። ትዝታችን በኢቢኤስ ነን። አራዳን ፍለጋ ከአዲስ አበባ አራዳ ተነስተናል። ምኒልክ ቤተ መንግስት አንኮበር ነው ያለ ነው። እንግዲህ አራዳን የምናገኝበት ስፍራ ከዋናው ቤተ መንግስት የጀርባ በር በኩል መሆኑን ነው የደረሰን መረጃ። ስለዚህ መረጃችንን መነሻ በማድረግ አራዳን እየፈለግን ነው ማለት ነው። አራዳ ፍለጋ ነው። ትዝታችን በኢቢኤስ አራዳ እንደነውን አራዳ አራዳ እንደነውን አራዳ አራዳ። የቤተ መንግስቱን የብረት አጥር ይዛችሁ ጫፍ ላይ ታገኙታላችሁ ነው የተባልነው። አራዳ ይኸውና፣ አራዳ ተገኝቷል። አራዳን አግኝተናል። ከአዲስ አበባ አራዳ ተነስተን ወደ ዋናው አራዳ አራዳን ፍለጋ ተብለን ተነሳን። ይኸው በጥቆማችን መሰረት አራዳን አገኘናት። የት? ምኒልክ ቤተ መንግስት። የት? አንኮበር። ከታሪካዊቷ ስፍራ አራዳን አገኘናት። አራዳ እንግዲህ ታሪኳ ምንድን ነው? ስለምን አራዳ ተባለች? ትርጉሟ ምንድን ነው የሚለውን የሸገሩን የአዲስ አበባውን ሳይሆን የዚህ የአንኮበሩን ቤተ መንግስት አራዳ ትርጉም፣ ፍቺውን፣ ታሪኩን ደግሞ አብረን እናያለን። አራዳን አግኝተናታል። አራዳ
ምግድሚ አባቴ በጣም አመሰግኖታለሁ። እግዚአብሔር ያክብርልን። እንግዲህ አራዳ ተገኘን። አዎ አራዳን ፈልገን የመጣ ነው። አራዳን አግኝተናል። በጣም ጥሩ ነው። ከአዲስ አበባ አራዳና ከዚህኛው አራዳ የቱ ነው የሚቀድመው? ታላቅ ይዩ ማን ነው? ኦ አዲስ አበባ 1878-79 አካባቢ ነው። ይሄ ኮ 333 ዓመተ ምህረት በአብርሃና በአጽብሃ ጊዜ ተቆረቆረ ነው። አራዳ ማለት መገናኛ ማለት ነው። ይሄ ስም ይወጣለት በ333 ዓመተ ምህረት አጽብሃ ወደዚህ በሚመጣበት ሰዓት እሱ ንጉስ ነው። ወደዚህ ሲመጣ የአገሬው ህዝብ ሽማግሌው ታዞ ወደዚህ ይመጣል። አፋሮች ደግሞ እዚህ ቅርብ ናቸው፣ ወደዚህ ይመጣሉ። እነሱ በዚህ በምስራቁ መንገድ፣ እነዚህ ደግሞ በዚህ በደቡብ መንገድ፣ እሱ ደግሞ በሰሜኑ መንገድ መጥተው እዚህ ላይ ሲገናኙ አራዳው ላይ ተገናኘን የሚል ስያሜ የተሰጠው ከዛን ጊዜ ጀምሮ ነው። ስለዚህ አዲስ አበባ አራዳ ታናሽ ነች ማለት ነው። ታናሽ ነች፣ ልጅ ነች፣ እናት ነች። እቺ ዋናው ማዘርስ ኦፍ አዲስ ሳ በዘመኑ ቋንቋ ልናገር ይያ እውነት ነው። እውነት ነው አባታችን። ስለ ቤተ መንግስቱ ደግሞ ጥቂት ይበሉን። በሩ ላይ ነው እና ያለ ነው። አዎ እንግዲህ ቤተ መንግስቱ የሸዋ መናገሻ ከመሆኑ አስቀድሞ በአብርሃና በአጽብሃ ጊዜ ነው የተቆረቆረው። መውጫው ሁለት ነው። አንደኛው ሚስጥር በር ነው። ይሄ ደግሞ በፊት ለፊት ማንኛውም ባለ ጉዳይ የሚገባበት ንጉሱ ታጅበው ነገስታቶቹ ታጅበው የሚገቡበት በር ስለሆነ ፊት በር ነው የሚባለው። አዎ አሲኔው። ስለዚህ ፊት በር የሚለውም እኮ አዲስ አበባ ፊት በር የሚባል ሰፈር አለ፣ ልክ እንደ አራዳ ሁሉ። እንግዲህ አዲስ አበባ የአንኮበር ልጅ ስለሆነች ከእናትየዋ ነው ብዙውን ነገር የወሰደችው አዲስ አበባ። ቅድም እዛ መግቢያው ላይም ስንመጣ ወደ ፊት በር የሚል አቅጣጫ ጠቋሚ አይተን ነበር። አዎ ትንሽ ዳገት ስለሆነ በዛ በኩል እዛ ከደረሱ በኋላ በሚስጥር በር ከመውጣት በዚህ በፊት በር በኩል የሚያመለክት ቀስት አለ። በጣም ልዩ ነው። ወደ ቤተ መንግስት እየገቡ ነው። አዎ ተራ ይዛችሁ ግቡ፣ ተራ ይዛችሁ ግቡ። አዎ ቤተ መንግስት ያው ለሁሉም የተፈቀደ ነው። ለሁሉ የተፈቀደ ነው። ለአዲስ አበባ ልጆች እስኪ ይንገሩልን የአዲስ አበባ ፊት በርና አንኮበሩ ፊት በር። አዲስ አበባ ቤተ መንግስት አካባቢ ፊት በር የሚባል ዋና መግቢያ አለ። እንግዲህ ከዚህ በኋላ የተቆረቆረ ነገስታቱም ከዚህ አካባቢ የሄዱ ስለሆነ እዚህ አካባቢ ያለውን ስያሜ ይዘው ሄደዋል። እና እንግዲህ እናት ከእናት ብዙ ነገር ሙያ ይወረሳል፣ ጸባይ ይወረሳል። ብዙ ነገሮች ስለሚወረሱ አዲስ አበባ የአንኮበር ልጅ ስለሆነች አብዛኛውን ከዚህ ነው የወረሰችው። አንደኛው ውርስም ደግሞ ፊት በር የሚለውን ነው። የሸዋ ነገስታቶች በባዶ እግራቸው ሲወጡ ሲወርዱበት የነበረ ደረጃ ነው የሚለው ይሄንን። ይሄ ደረጃ ጥንት የነበረ ነው። ከአጼ ምኒልክ ጀምሮ እስከ 38 ነገስታቶች ናቸው እዚህ አካባቢ የነበሩት። በፊት በር ገባ እንበልና ለተመልካቾች ጥቂት ቤተ መንግስቱን አሳይተን ወደ አራዳ እንመለሳለን። አገበያው ድንበሩ አምን ነበር ገንዘቡ። ቤተ መንግስቱን ጥቂት አየን። እንግዲህ ዛሬ ዋናው ጉዳያችን አራዳን ማስጎብኘት ስለሆነ የቤተ መንግስቱ ታሪክ ውስጥ ብዙ ዘርዘር ያለ ነገር አልገባ ነው። በፊት በር ገብተን በፊት በር ወጣን ማለት ነው። መልካም። እዚህ ጋስ ሌላ የሚነግሩኝ ነገር ደግሞ ያጫውቱኝ ስለ አራዳ። እንግዲህ የአራዳ ሁኔታ እጅግ በጣም ሰፊ ነው። በአጭር ጊዜ ተወርቶ የሚያልቅ ነገር አይደለም። እንዲያው ግን ለቅምሻ ያህል አራዳ ይሄ ደረጃ የሚጀምርበት የቤተ መንግስቱ አካል ነው። ወደ ላይ አዎ፣ ይሄ የመጀመሪያው ማለት ነው። ይሄ ወደ ቤተ መንግስቱ ነው። ከዛ በኋላ ያለው ግን በሙሉ የአራዳው አካል ነው። አራዳ ድንበሯ ይሄ ነው ማለት ነው። ይሄ ነው። ከዚህ ወደዛ ይሄ በሙሉ ይዞ በጣም ሰፊ ነው። አንደኛና ትልቁ የሚነገረው በየአመቱ መስከረም 10 ጀምሮ እስከ መስከረም 16 ድረስ የደመራን በዓል ምክንያት በማድረግ የነጋሪቱ ሁለቱ ነጋሪት ይጎሰማል። እዚህ አካባቢ ያለው ህዝብ ባለስልጣን፣ ከተለያዩ የሀገሪቱ ክፍሎች የመጣ ባለስልጣን ነው መጥቶ እዚህ ይነገራል። ከዛ ሰልፈኛው ደብደቦ መስቀለ ክርስቶስ ሄዶ ጉርድ ሾላ የሚባል አለ። እጸ መስቀሉ እዚህ የመጣ ጊዜ ተተከለ። እሱን ዞሮ እንደገና እዚህ መምጣት አለ። እዚህ መጥቶ ግብር ይበላል። በ16 ነው ልዩ ልዩ ስጦታዎች ተበርክቶ ወደ የሀገራቸው የሚሄዱት። አንደኛውና ትልቁ ይሄ ነው። ሌላው ሁለተኛው ሙንዬ የሚባል እዚች አካባቢ ነበረ ነው የሚባለው። አጭር ድንክ ሰው መውጫው ላይ እዚች መውጫው ላይ አዎ፣ ድንክ ነው። ሌላ ስራ ይሰራ የሚወጣ የሚገባው የሚቆጣጠር ድግድጋት ስርዓት እንዴት እንደሆነ የሚያስተምር ነው። እና ለሱ ስጦታ ካልተሰጠው አያስወጣም።
ይሄ ሰውዬ በቃ እዚች አካባቢ ዋና መደበኛ ስራው እንደነበረ ነው ከወታደሮቹ ተጨማሪ። አሁን ይሄ ሰው ይሄ ገና ጨዋታ ምን ነው አለ። ገና ጨዋታ በመሰረቱ ትክክለኛ የህዝቡ ፍላጎት የሚነገርበት ነው። ወንጀለኛም ካለ በወንጀሉ አንጻር፣ ሌባም ከሆነ በሌብነቱ፣ ጉቦኛም ከሆነ የጉቦኛነቱ፣ ሌላም ድብቅ ነገር ካለ ውስጥ ማሾክሾክ የለም በደንብ የሚነገርበት። ከዚህን ከሰማ በኋላ ሰውየው ከድርጊቱ የሚቆጠበት ነው እና ሁሉም ከንጉሰ ነገስቱ ጀምሮ ሲነገር ቆይቶ በምኒልክ ጊዜ ለምን ሁሉ ሰው ተነገረ ሙንዬ ለምን ይቀራል ተባለ። ሲነግሩን አባቶቻችን እንደነገሩ ማለት ነው። እንግዲህ የዚያን ጊዜ ምንድን ያሉት እነኚህ ገጣሚዎቹ ወዲያው ፈጥረው ወዲያው ነው የምናገሩት። ተተወለድኩ አደግኩ ታደግኩም ዘገየሁ የቅቤ ማሰሮ የሚያህል ሰው አየሁ ተብሎበታል። ቁመቱን ለመግለጽ ነው ጥራት ቁመቱን ለመግለጽ ነው። የቅቤ ማሰሮች ነው የምታክለው። አይ ተወለወለች ነው ግን በጣም የምታምር። ታዲያ ሙንዬም እኮ እንደ ቆንጆ ነው። አዎ ስምንት መንገዶች አሉ ወደዚህ የሚያመጡ እና ከዚያ ውጭ ደግሞ ገበያ ይገበይበት እንደነበረ ነው። ትልቅ ገበያ ገበያም ይገበይ ነበረ። አዲስ አበባም ደግሞ ይገበይበት እንደነበረ አራዳ ገበያ የሚባል አለ። አዎ የመዘጋጃ ቤቱ አካባቢ። አዎ ትልቁ እንትኑ ይሄ ነው። እና እስከዚያ እስከ እህሉ ድረስ ይወጣል። በዚህም እስከዚህ የሻለቆችና የመቶ አለቃዎች ቤት የሚባለው እዚህ ትልልቁ ዛፍ አካባቢ እንደነበረ ነው። እዚህ ውስጥ አዎ። ማለት የአራዳ ዘበኞች የሚባሉ የአራዳ ዘበኞችም የቤተ መንግስቱም ዘበኞች የአካባቢውን ጸጥታ የሚያስከብሩ ከምስራቅ፣ ከሰሜን፣ ከደቡብ፣ ከቤተ መንግስቱ ደግሞ በምዕራብ በኩል ይህ ሁሉ ዋና ዋና መንገድ ነው። መልካም። አራዳ ሌላ ምን ታሪክ አለው አባታችን? እዚህ 12 ሰዓት ከሆነ በኋላ ጥሩምባ እንደሚነፋ ነው የሚነገረው። እኛ ባንደርስበትም አሉታውን ነው። አዎ ግን አሉታው ደግሞ እውነታን ያዘለ ነው። 12 ሰዓት ተኩል ሲሆን ጥሩምባ ይነፋል። ከዛ በኋላ ማንኛውም የከተማው ነዋሪ በየቤቱ ይገባል እንጂ በዚህ ጋር እንደፈለገው መውጣት መውረድ አይችልም በአራቱም ማዕዘን እና በዚህ ሰዓት እና በዚህ ወቅት አንድ አውላዬ የሚባል ጎረምሳ እዚህ ከተማ ውስጥ ተደብቆ ይቆይና ወደ እምነሜቴ ጋር 7 ሰዓት አሁን ወታደሮቹ ያንቀላፋሉ ብሎ ሲነሳ ዙሪያውን ከበው ያዙት እና እዚህ ላይ ታስሮ አደረ። እዚች ግንዷ ላይ እቺ ግንድ ማለት ነው። ይሄ ዛፍ ያን ጊዜ የለም። ይቺ አሁን ስትወርቅ ደግሞ ሌላ ይተከልባታል። ግንድ ነው ለካ። እዚህ ላይ ታስሮ አደረ ወደኋላ እንደዚህ። ጠዋት በዚህ ቦታ ላይ የሚሄድ በአራቱም ማዕዘን የሚመጣ ሰው ሴት የሚሆን ወንድ ደንበኛ ጥፊ ይቸረዋል። ያውላያ ግንድ ትባላለች። በዚህ ውሳደ ያውላያ ግንድ የገሌ እኮ አራዳ ታስሮ አደረ ወይም ዋለ ከተባለ አንገቱን አቀርቅሮ ከህብረተሰቡ በታች ዝቅ ብሎ ይኖራል እንጂ በብር መቅጣት ምናምን ማሰር የለም። አስተሳሰር ልክ ነው ማለት ነው። አዎ እንደዚህ ሳይሆን እንደዚች እዚህ ላይ ሰውነት ላይ ነው ታስሮ። እንደዚህ ተደርጎ የችኛው አስራ እዚህ ላይ ትዞራለች። ከዛ በኋላ ጥፊ መቅመስ ነው በሁለቱም ማዕዘን። አራዳ ሰምታችኋል አይደል? የፒያሳ ልጆች ሰዓት ላፊ ከሆነ እዚህ ጥፊ ይቀምሳላሉ። እዚህ ታስረው እንደዚህ ፊጤን ታስረው የሰው ብዛት ምን ያህላል ግምቱን ለመውሰድ አዲስ አበባ መገናኛ አካባቢ ያለው ህዝብ ወይም አራዳ ጊዮርጊስ አካባቢ ያለው ህዝብ የሚተላለፈውን ያህል አንዳንድ ጥቅፊ ሲያቀምሰው ይሄ ቢደመር በጣም ከፍተኛ እንትን ነው። እሳት ነው የሚሆነው። ግራና ቀኝ ከእሳትም በላይ ነው። ከእሳትም በላይ ነው። ከብቶች ደግሞ ከሆኑ የበሬ ጅራፍ የምንለው አለ። በሬ ሲያጠፋ የሚገረፍበት በሱ ፈረስም ይሁን በቅሎ ወይም ሌላ እንስሳ በዚያ በደንብ አድርጎ ተለምጦ ይሄዳል። ሁለተኛ እሱም አያመሽም፣ ቶሎ ቤቱ ይገባል። እንኳን ሰው ከብቱ ስርዓት የሚያውቅበት ሰዓት ነበረ። ይህ እንግዲህ በማዘመነ መንግስት ነው ማለት ነው። እንግዲህ ከምኒልክ ጀምሮ ወደ ኋላ ያሉት ናቸው። እኔ እኮ ከርቀት ሳየው ዛፍ መስሎኝ ነበር፣ ግን የተተከለ ግንድ ነው አይደለም። ስለዚህ ድሮም ጀምሮ የነበረ ነው ማለት ነው። ድሮም የነበረ። እነዚህ ቋጥኞችስ? አዋጅ መነገሪያው ቦታ ነው። የነጋሪት ማምቻ ቋጥኞች ነው የሚባሉት። እዚህ ላይ ሁለት ነጋሪቶች ይቀመጣሉ። ትልልቅ በጣም ትልልቅ የንጉሰ ነገስቱ ነጋሪቶች። ነጋሪት ጋዜጣ የሚለው የተገኘው ከዚህ ነው። ነጋሪቶቹ እዚህ ጋር ይቀመጣሉ። እነሱ ይመቱና አንደኛው አዋጅ ነጋሪ እዚህ ይቆማል፣ ሁለተኛው አዋጅ ነጋሪ እዚያ ላይ ይቆማል። እነኚህ ሰው ከተናገሩ በኋላ ጭቃ ሹሞች የሚባሉ ደግሞ ያኑ ቃል ያስተጋባሉ ሶስት ጊዜ። ይህንን በመያዝ የገበያው ላይ የአውደ ምሕረቱ ላይ በየተለያየ የአገሪቱ ክፍል ላሉ ሰዎች ሲነገር ህብረተሰቡ እንዲያውቀው ይደረጋል። እንዳሁን ሚዲያ ጋዜጣ ባልነበረበት ሰዓት ነጋሪት መምቻ። አዎ ነጋሪቱ ትልልቅ ነው። ምናልባት እንጦጦ ኪዳነ ምሕረት ውስጥ ያለው አንደኛው ራሱ ከዚህ አካባቢ የሄደ ስለሆነ
እሱ ማለት ነው እዚህ እንትን የሚለው ሌላ ሁለተኛው እንኳን እዚሁ ጣሊያኖች ሰብረውታል። ስለዚህ ይሄ ሁሉ ያራዳ ታሪክ ነው ማለት ነው። ይሄው ያራዳ ታሪክ ነው። ግን ያራዳ ታሪክ በአንድ መጽሐፍ ቢጻፍ እንኳን የሚሸፈን ጉዳይ አይደለም። በጣም ብዙ ነገሮች አሉ። አራዳ ጊዮርጊስ ልናይ ነው። ተከተሉ። አገበያው ድንበሩ አምን ነበር ገንዘቡ። ይኸውን እንግዲህ አራዳ ጊዮርጊስ ቤተ ክርስቲያን ይሄ ነው። አራዳ ጊዮርጊስ የጥንቱ የጧቱ የመጀመሪያው ትልቁ እንግዲህ አራዳ ጊዮርጊስ በጣም ጥንታዊና ነባር ቤተ ክርስቲያን ነው። የተተከለው በመርዳዝማች ቸር አማሃየስ ዘመነ መንግስት ነው። በግራኝ አህመድ ወረራ ወቅት የዚህ የሸዋው ማዕከላዊ መንግስት ፈርሶ ማዕከላዊ መንግስቱ ወደ ጎንደር ሄዶ 200 ዓመት አካባቢ ከቆየ በኋላ ይህ አካባቢ እንደገና መልሶ ሲቀና ከነገስታቶቹ ቤተሰብ ከነገስታቶቹ ጋር አብሮ ይዘምት አብሮ ይንቀሳቀስ የነበረው ጽላት ነው። እዚህ ቤተ መንግስቱ ላይ ሲቀመጡ ጽላቱን ደግሞ እዚህ ያስቀመጡት። አዲስ አበባ ያለው የአራዳ ጊዮርጊስ ከዚህ ጋር የስም ተመሳሳይነት ብቻ ነው ያለው። እንግዲህ ጊዮርጊስ ያም ጊዮርጊስ ነው፣ ይህም ጊዮርጊስ ነው። ነገር ግን የዚያ ደግሞ አመሰራረት ቀደም ሲል ቤተክርስቲያኑ ላይ ሌላ ቤተክርስቲያን ነበረበት። ያኛው ፈርሶ በተለያየ ምክንያት፣ ይሄኛው ደግሞ አሁን በቅርቡ አዲስ አበባ ስትስፋፋ በዳግማዊ አጼ ምኒልክ ዘመነ መንግስት ነው ደግሞ ይሄ ተተክሎ ዛሬ እዚህ ደረጃ ላይ የደረሰው። የአዲስ አበባ ማለት አዲስ አበባ። ጽላቱ እስከ የት መጣ? ጽላቱ ከነገስታቶቹ ጋር አብሮ ይኖር የነበረ ነው ከጥንት ጀምሮ። ከአያት ከቅድሚያ ሲያያዝ ብዙዎቹ ነገስታቶች አባቱ ሲሞት ለልጁ ልጁ ሲሞት ለልጁ ልጁ እንደዚህ በትውፊት ተወራርሶ የመጣ ነው ነገስታቱ ቤተሰብ ውስጥ የሚቀመጥ። እነማን እነማን እንደው በጉልህ ይነሳሉ እዚህ? ወይ ክርስትና ከተነሱ ወይ ከተጠመቁ ወይ የተለያየ መንፈሳዊ አገልግሎት ከተገለገሉ ታዋቂ ሰዎች በታዋቂነት የሚነሱት ደጃዝማች በሻህ አቦዬ ክርስትና የተነሱበት ነው። በዚያን ወቅት የነበረው ወጣት ደግሞ የሚያስቀድሰው የሚገለገለው እዚህ ጊዮርጊስ ቤተክርስቲያን ነው። ሽማግሌዎቹ ደግሞ ከነገስታቱ ጋር መድኃኔዓለም ነው። ይሄ በደንብ የአካባቢው ሰው በደንብ የሚያውቀው ነው። ከይህ ውጭ ደግሞ አሁን በቅርቡ በዳግማዊ አጼ ምኒልክ ዘመነ መንግስት ደግሞ እነ ፊታውራሪ ሀብተ ጊዮርጊስ ከዚያ ውጭ ደግሞ ባልቻ አባ ነፍሶ እነዚህ ሰዎች እዚያ ከሀገራቸው እዚህ ለግብረ ገብ ትምህርት ተልከው በመጡበት ሰዓት ያው በጦርነት በተለያየ ወቅት ብዙ በምግብ የተለያየ ነገር መብላት ምናምን ስላለ እዚህ ክርስትና ተነስተውበታል። አራዳ የአዲስ አበባ አራዳ ታላቁን አግኝተናል። እዚህ እናት አራዳን አግኝተናል። የቀድሞውን ዘመን እያየን ነው። እንግዲህ ይህ አካባቢ በቤተ መንግስትነቱ ብቻ ሳይሆን ኢትዮጵያን በማስተዳደር ኢትዮጵያን በቀድሞ ዘመን በመስራት ትልቅ ውለታን የዋሉ ሹማምንቶች፣ ነገስታት እንዲሁም ደግሞ በጣም በርካታ አብያተ ክርስቲያናት ያሉበት ስፍራ ነው። ከዛ ባሻገር በዳግማዊ ምኒልክ ዘመነ መንግስት ተከስቶ በነበረው የአድዋ ጦርነት ላይ እጅግ በጣም በርካታ ገድልን የተጋደሉ ስለ ሀገር የቆሰሉ ደግሞ የሞቱ የተሰዉ እጅግ በርካታ የኢትዮጵያ ጀግኖችም የነበሩበት ስፍራ ነው። ከነዛ መካከል ያልተዘመረላቸውን የአንድ ጀግና ታሪክ አባታችን እንዲነግሩን በዚህ አለን። እኒህ ጀግና ደጃዝማች በሻህ አቦዬ በመባል ይታወቃሉ። የእሳቸው የጀግንነት የአርበኝነት ዘመን ከአካባቢው የንግስና ታሪክ ጋር አያይዘን እናወጋለን ማለት ነው። ደጃዝማች በሻህ አቦዬ ማን ናቸው? ከነገስታቱ ቤተሰብ ውስጥ የሚገኙ ያልተዘመረላቸው የአድዋ ጀግና አንደኛውና የመጀመሪያው ደጃዝማች በሻህ አቦዬ ናቸው። እዚህ አካባቢ ተወልደው ያደጉ እንደገናም ደግሞ በከፍተኛ ደረጃ ጀግንነት ያላቸው ደግነት ከጀግንነት ጀግንነት ከደግነት ጋር አዋህደው ከሁሉም በላይ የሚነገርላቸው ደጃዝማች በሻህ አቦዬ ናቸው። እኚህ ሰውዬ የሳህለ ስላሴ ልጅ፣ የኃይለ መለኮት እህት፣ የዳግማዊ አጼ ምኒልክ አክስት፣ የአቦዬ ቆቅማሪ አቦዬ ባለቤት፣ እንደገና ደግሞ የበሻህ አቦዬ እናት፣ የአፋር ባላባት ልጅ የሆኑና በገንዘብ ሀብታቸው ከፍተኛ የሆነ በመልክም የተዋቡ ንቃት ያላቸው በአፋር አካባቢ ታዋቂነት ያላቸው
ከአሰቡ ወደብ በንግድ ወደ ውጭ ዓለም በሚላላኩበት ጊዜ ጀምሮ ቤተሰቦቻቸው ዘርዮቻቸው ትልቅ አስተዋጽኦ ያበረከቱ ቤተሰቦች ሲሆኑ ወደዚህ መተው እናታቸው እናት አያታቸው ማለት ነው ከሳለስላሴ እንግን ሴትዮ ወልደው እንደገና ደግሞ ከሳቸው ደጃዝማች በሻቦ እየተገኝተዋል ማለት ነው። እድገታቸው ምን ይመስል እንደነበር እስከ የሰሙት ያጫውት ደጃዝማች በሻቦዬ በዚህ አካባቢ ተወልደው ሲያድጉ መንፈሳዊ ትምህርት እየተማሩ እንዳደጉ የግብረ ገብ ትምህርት በዛን ጊዜ በጣም በከፍተኛ ደረጃ ለታላላቆቹ ሰዎች ለታናናሾቹ ሰዎች ይሰጥ ነበር ከ7 አመት እስከ 30 አመት ለብቻ ከ30 አመት በላይ ደግሞ ያለው ወደ ሹመት ወደ ስልጣን ላይ የሚሻገረው ለየብቻው ተደርጎ ይሰጥ ነበር ያን ተምረዋል መንፈሳዊ ትምህርት ተምረዋል ከዚህ ውጪ ደግሞ እዚህ አካባቢያችን ባሉ ሜዳማ ቦታዎች ላይ የጉክስ ጨዋታ የፈረስ ግልቢያ የቀስት አነዳደፍ የጦር አወራወር የተኩስ አተኳኩስ ይሄን የመሳሰለው ነገር ሁሉ ጠንቅቀው በመማር በስነ ስርዓት ያደጉ ሰው እንደሆኑ ነው ያካባቢው ሰው የሚያውቃቸው። የደጃዝማች በሻቦዬን ታሪክ ስናይ አንድ የሚነሳም ታሪክ አለ ከቤተሰቦቻቸው ጋር ምናልባት ከአባታቸው ጋር የተገናኘ ይመስለኛል ቆቅማሪ አቦዬ የሚል ቆቅማሪ ማን ናቸው ስለምን ተባለላቸው? ቆቅማሪ የሚባሉት አቦዬ ናቸው የደጃዝማች በሻህ አባት እና እኚህ ሰው አንደኛ ጀግና ናቸው ሁለተኛ ደግ ናቸው ማህሪ ናቸው በሶስተኛ ደረጃ ደግሞ በህብረተሰቡ ዘንድ በፍርድ አሰጣጣቸውም ሆነ ከአካባቢው ማህበረሰብ ጋር አብሮ በመኖራቸው በክፉ በበጎ ነገር ተሳታፊ በመሆናቸው እኚህ ሰውዬ በጣም ይወዳቸዋል። ቆቅማሪ የሚለውን ድምጽ ግን ደግሞ ያገኙት ክብረ በዓል በሚደረስበት ጊዜ ልጆች ቤት ውስጥ ያሉ ወጥመድ ያጠመዱ ቆቆች ይዛሉ እና ከለታት አንድ ቀን ቆቅ ተይዞ በቅርጫት ውስጥ ተደፍቶ ይያለ እሳቸው ስራ ላይ ውለው ሲመጡ የሆነ ድምጽ ይሰማል ምንድነው እዚህ ውስጥ ያለው ብለው ሲጠይቁ ቆቅ ነው በቅርጫት ውስጥ የተደፋላችሁ እስቲ አውጡ ብለው ቆቁን አዩ። መብራት ባጠገባቸው ነበር መብራቱ ሁለት ሶስት ጊዜ እንዲጠፋ አድርገው የቆቁን ሁኔታ ተከተመለከቱ በኋላ የቆቁን እግር ፈተው በመስኮት በኩል ቆቁን ምረው ለቀቁት እና ለልጆቹ ደግሞ እንዳያዝኑ አንድ ትልቅ በግ መርጠው እንዲያርዱ አድርገው በበግ ካሷቸው በዚህ የተነሳ ያንን ቆቁን ስለማሩት ቆቅማሪ አቦዬ እና ደግነታቸው ከእንስሳት ጀምሮ ነው ለሰው ብቻ ሳይሆን ለማለት ነው። ከአፋር ዘር እንዳለው እንሰማለን ታሪኩን ሲያጫውቱ ነው። የአፋሩ በኩል እንግዲህ በባለቤታቸው በኩል ነው የደጃዝማች በሻቦዬ ማለት ነው ባለቤት። አሁን እኚህ ሴትዮ ሳለስላሴ ልጅ ናቸው አመጣጣቸው ከአፋር ሀገር ነው ባለሀብት ናቸው ባለአባት ናቸው ጀግና ናቸው ደፋር ናቸው እና የደጃዝማች በሻህ አቦዬን እናት ከተወለዱ በኋላ ደጃዝማች በሻህ አቦዬ ባለቤት ቤተ መንግስት ሁሉ ጊዜ ይገቡ ይወጡ ከወይዛዝርቱ ጋራ በግብዣም በአንዳንድ ወቅታዊ ሁኔታም ላይ ይካፈሉ ስለነበረ ከቤተ መንግስት ሲወጡ ሁለት የቤት አሽከሮች ተጣልተው ሲደባደቡና አንደኛው ወንድ ሲያለቅስ አይተው በልህ በወኔ ያንን ዱላውን በመንጠቅ ወንድ አይደለህም እንዲህ በለው ብለው ያንን የሚያለቅሰውን ያንን የደበደበው አስመትተውታል እና ጀግንነታቸው እስከዚህ ድረስ ነው። የበሻህ አቦዬ እናት በከፍተኛ ደረጃ ለዚህ ብቻ ሳይሆን የተመረጡት በዚህ በአሰብ ወደብ በኩል በጥንቱ ጊዜ ከክርስቶስ ልደት በፊት ወርቅ ከዚህ ከአፋር አካባቢ ወደ ውጪ ይጓጓዝ ስለነበረ ይህንን መርከብ የሚከታተሉ ቀስተኞች ነበሩ። እዚህ በአካባቢያችን አማይ ሀገር የሚባል አለ የዚያ የመርከብ ባለቤቶችና አዛጆች ከጥንት ከያት ከቅድሚያት ሀብታሞችና ከህብረተሰቡ ጋራ በከፍተኛ ደረጃ የሚታዩ በመሆናቸው በእነኚህ በሁለቶቹ ነገሮች ተመርጠው ወደዚህ ከመጡ በኋላ ያው ከሳለስላሴ አንድ ሴት ተገኝታ እሷ ደግሞ ለጀግና ለአቦዬ ተሰጣ እሷ ደግሞ ጀግና ፈራች። ይሄ ጀግና ደግሞ በአገር ውስጥ ብቻ ሳይሆን እስከ አድዋ ድረስ በመሄድ
በምዕራብ አውሮፓ ላይ ተስፋፍቶ ማን ይነካኛል ያለውን በሻቦዬ ማለት ነው። በሻቦዬ ግንባር በግንባር በመቅጠም ሙሉ ቀን ሲዋጉ ሲወጉ ከዋሉ በኋላ ከሰዓት በኋላ በዛው በጦር ሜዳው ላይ እንዳረፉ ዳግማዊ አጼ ምኒልክ ታሪክ ከጻፌ ተዛዛቸው በቀጥታ የተጻፈውን ማንበብና መረዳት ይቻላል። የሹማምንት ልጆች በጋራ ሲኖሩ የሚከውኗቸው ነገሮች ይኖራሉ። ምን የተለያዩ የሚማሯቸው ነገሮች ከመደበኛው ትምህርት ውጪ? ከመደበኛው ትምህርት ውጪ ዋነኛው ጉዳይ ይሄ ስነ ምግባር ትምህርት ነው። የግብረገብ ትምህርት የስነ ምግባር ትምህርት ነው። እሱን ይማራሉ። ከዚህ ውጭ ደግሞ እያንዳንዱ ቢሮ ብቻ ቁጭ ብሎ በአስተዳደራዊ ጉዳይ ላይ ብቻ ማየት፣ በጦርነት መሳተፍ ብቻ ሳይሆን ተግባር እድ የተለያዩ ተግባር እዶች በዚህ ቦታ ላይ አሉ። እነዚህን ተግባር እዶች ቤተ እስራኤላውያን አሉ፣ የአካባቢው ነዋሪዎች አሉ። ከነሱ የፈለጉትን አይነት ትምህርት እውቀት ቀስመው ካላቸው አስተዳደራዊ ስራ ጋር ደርበው ይሰራሉ እንጂ በአንድ ነገር ላይ ተወስነው አይቀመጡ። እነማን ነማ ነግሰዋል? ዳግማዊ ምኒልክስ እዚህ አካባቢ ምን ትውስት አላቸው? ከትዳር ጋር በተያያዘ፣ ከእድገት ጋር በተያያዘ፣ ከንግስና ጋር በተያያዘ። ምክንያቱም ዳግማዊ ምኒልክ ውልደታቸው አንጎለላ መሆኑን እናውቃለን። ከዛ ወደዚህ ስፍራ መቼ ነው የመጡት? ወደ አንኮበር አማሀየስ ከ1768 33 እስከ 1868 ድረስ ነው ያሉት። ወደ 30 ዓመት በላይ ነው። ከዛ አስፋዋሰን ናቸው። እሳቸው ደግሞ ከ1768 እስከ 1800 ድረስ ነው። ወሰን ሰገድ ከ1801 እስከ 1804 ድረስ ነው። ከዛ ሳህለ ስላሴ ናቸው። እንደሚታወቀው የምኒልክ አያት ናቸው። እሳቸው ከ1805 እስከ 1840 ድረስ ቆይተዋል። ሰኔ ሚካኤል ስለነገሱ ሚካኤልን በጣም ከሁሉ አብልጠው ይወዱ ስለነበረ በሚካኤል ስም የሚጠሩ 40 ቤተ ክርስቲያኖችን ተክለዋል። ከዚያ ኃይለ መለኮት ናቸው። እሳቸው ከ1840 ጥቅምት ወር እስከ 1848 ለ8 ዓመት አካባቢ አስተዳድረው አጼ ቴዎድሮስ ወደዚህ አካባቢ ሲመጡ መንገድ ላይ በንዳድ በሽታ ምክንያት ሞተው ደብረ በግ የሚባል አካባቢ ተቀብረዋል። ኃይለ መለኮት እንግዲህ ከዚህ በመቀጠል ያው በወኪላቸው አማካኝነት በዛብህ ይባላል አጼ ቴዎድሮስ ከ1848 እስከ 1857 ዓ ም ድረስ በወኪል ይህን አካባቢ አስተዳድረዋል። ከዚያ እንግዲህ ከመቅደላ አምልጠው በመምጣት ዳግማዊ አጼ ምኒልክ በ1857 ነሐሴ 24 ቀን በንጉስነት የነገሱት እዚህ አንኮበር መድኃኔዓለም ቤተክርስቲያን ነው። ይሄ ዋናው መዘክር ነው። ከዚያ በ1875 ዓ ም ሚያዝያ 25 ቀን እቴጌ ጣይቱን በስጋ ወደሙ እዚህ ቦታ ላይ አግብተዋል። እንግዲህ በተከታታይ ሌሎች ሚስቶችን ምኒልክም ጣይቱን ቢያገቡም የመጨረሻውንና ትልቁን ጋብቻ እዚህ ቦታ ላይ እንደፈጸሙ ነው። ከዚያ በመቀጠል ከ1881 ዓ ም ጀምሮ ወደ አዲስ አበባ ላይ እየተጠናቀቀ መጣ። በ1882 እንጦጦ ላይ ንጉሠ ነገሥት ሆነው ተሾመው በዚያው አካባቢ ብዙ ስራዎችን ሰርተው በ1888ም የአድዋን ጦርነት አከናውነው የአፍሪካን ሉዓላዊነት አረጋግጠው የጥቁርን የበላይነት ለዓለም አሳውቀው በ1906 ዓ ም አርፈው ታህሳስ 3 ቀን አዲስ አበባ በአታ ለማርያም መካነ መቃብራቸው ሻቦዬ ታሪክ እንመለስና እዚህ ግዛት ነበራቸው ይባላል። አዎ እንግዲህ ግዛታቸው የተወሰነ ሳይሆን እሳቸው የገዢዎች ገዢ ናቸው። የገዢዎች ገዢ ናቸው። እነኛን ይቆጣጠራሉ፣ ለእነኛ መመሪያ ይሰጣሉ። ከነኛ አካባቢ የመጣውን ደግሞ እንደ ይግባይ መስማት በበላይነት ትልልቅ ጉዳዮችን ያው እንደነበረ ነው። እና እንግዲህ ያው ከዚህ አካባቢ ወደ አዲስ አበባ እንቅስቃሴ የሚደረግበት ስርዓት ስለነበረ በአዲስ ዓለምም አካባቢ በርካታ ስራዎችን አከናውነዋል። እንጦጦም አካባቢ እንደዚሁ በተመሳሳይ በርካታ ስራ እንደሰሩ ነው። ወደ ሀረርም ራስ መኮንንን በማገዝ አንዳንድ ነገሮችን በውይይትም በማገዝም ብዙ ስራ ሰርተዋል። ውስን ቦታ ላይ ይሄ ነው ብሎ የእሳቸውን ነገር ለመናገር አይቻልም። በአጠቃላይ ኢትዮጵያ የእሳቸው መመሪያ ተቀባይ እንደነበረና በኢትዮጵያ ጉዳዮች ላይ ሁሉ በርካታ ነገሮችን ሲያከናውኑ እንደነበረ ነው።
ነውን አራዳ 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 እንደ ነውን አራዳ አራዳ እንደ ነውን አራዳ አራዳ አገበያው ድንበሩ አራዳ አምን ነበር ገንዘቡ አራዳ ደጃዝማች በሻህ አቦዬ ግቢ ይሄ ነው ይሄ እንግዲህ አርዙ ከዚህ አንስቶ እስከዚህ አስከ ወንዝ ነገር አለ እስከ ወንዙ ድረስ ይገባል ይሄ አዳራሹ እልፍኙ የበቅሎ የፈረስ ቤቱ የበቅሎ ቤቱ እንደገና ደግሞ እንግዳ ሲመጣ ማደሪያው እንግዳ መጋበዣ አዳራሹ ይሄ ሁሉ በሙሉ የነበረበት እዚህ ላይ እንደሆነ ነው አባቶቻችን እና አያቶቻችን የሚነግሩን እንግዲህ ትልቁ ጀግና ቦታ እንደሆነ ነው ባለቤትየዋ የአፋር ሴት ስለሆኑ አፋር ይሄው በፍለፊት እንደዚህ ይታያል ይሄንን አገሬን ያገሬን ህዝብ ማይበት ቦታ ነው ምፈልገው ስላልዋቸው ይሄ ቦታ ተመርጦ እንደተሰጣቸው ነው የሚነገረው። ስለዚህ ካፋር በኩል የሚመጡ ያፋር ሰዎች ወደ ቤተ መንግስቱ የሚመጡ በዚህ በኩል ነበር የሚመጡ። በዚህ በኩል ይመጣሉ ይሄው መንገዱ ይሄው እንደ በፍለፊት ነው እዚህ ይመጣሉ በቅሎቻቸውን ፈረሶቻቸውን አህዮቻቸውን እዚህ ካሰሩ በኋላ ጉዳያቸውን ቤተ መንግስት እየጨርሰው ይሄ መተው ተጋብዘውን ብለው በቅሎቻቸውና አህዮቻቸውን ይዘው ወደ አገራቸው ይገባሉ። እንደገና ደግሞ እዚህ ሆነው ሴትዮዋም ሆነ ባለቤትየው ብቅ ሲሉ እዚህ ቤት ውስጥ ሆነው በመስኮት ሲወጡ ሲገቡም አገራቸውን በፍለፊት ያሉ። አልዩ አምባ የሚባል የትኛው ነው? ይሄው እዚህ ቆርቆሮ ቤቶች ያሉበት ነው አልዩ አምባ። ወዲያ ምናየው? ወዲያ ደግሞ ያለው ጋቸኔ የሚባል ነው። አሃ ይሄኛው ነው እንደ አልዩ አምባ? አልዩ አምባ ይሄ ነው፣ ጋቸኔ ወዲያኛው ነው። ስለዚህ አፋር ከዚህ ጀምሮ አፋር ነው ማለት? እነዚህ አርጎባዎች ናቸው። አርጎባ? አዎ። እሺ። ጋቸኔና አልዩ አምባ አርጎባ ክርስቲያንም ቅይጥ ያለበት። ከጋቸኔ በኋላ ግን ዱለቻ ይባላል። በጣም ሰፊ የሆነ የአፋር ግዛት ነው። አዋሽ አርባም በዚህ በኩል ቅርብ ነው። ሐረርም በዚህ ቅርብ ነው። ወዲያው ጅቡቲ የመሳሰሉት በዚህ በኩል በጣም ቅርበት አላቸው። ስለዚህ ትልቁ ነገር አሁን የደጃዝማች በሻቦ የግዛት ይሄ አካባቢ ነው ማለት ነው። ግቢያቸው ተቃጥሎ ነው ምንም ነገር አሁን አይታይም። እንግዲህ ለመጀመሪያ የነበሩት ቤቶች አርጅ ተፈርሰዋል። ሁለተኛ ደግሞ የተሰሩትን ጣሊያን ከ1928 ዓመተ ምህረት ጀምሮ ለብዙ ጊዜ እዚህ ቦታ ላይ ጦርነት ከህብረተሰቡ ጋር ከኮሚኒቲው ጋር ስላደረገ እነኛ የነበሩት ቤቶች ፈርሰው ባድማ ሆነው ሆኗል። ስለዚህ የእሳቸው ልጆች የልጅ ልጆች ዘመድ አዝማድ ያውቃሉ የት እንዳሉ? እንግዲህ የእሳቸው ዝርያ በጣም ብዙ ነው፣ ግን የተወሰኑት ሰዎች በውጭ ሀገር እንዳሉ ቅርብ ጊዜ እየሰማሁ ነው። አገበያው ድንበሩ አራዳ አምን ነበር ገንዘቡ አራዳ የሚመነዘሩ አራዳ አምን ነበር ገንዘቡ አራዳ አራዳ ሲወጣ አራዳ። ካልነገርኩ ነገር ውስጥ አንድ አንኳር የሆነ ታሪክ እዚህ አልዩ አምባ የመጀመሪያው ግምሩክ ነው። አልዩ አምባና አንኮበር አዳራሽና ጓዳ ነው። አልዩ አምባ ይሄ ማለት ነው። ይሄ ግምሩክ እዚህ ጋር ሊቋቋም የቻለበት ዘይላ ወደብ እዚሁ በቅርባችን ነው ያለው። ከውጭው ዓለም እንደሚነግሩን መስተዋት ለፊት መመልከቻ የሴቶች ውበት መጠበቂያ መስተዋት፣ ከዚህ ውጭ ደግሞ የሐር ልብስ እና ልዩ ልዩ ከህንድና ከፋርስ የሚመጡ እቃዎች በዚህ ወደብ ወደዚህ ይገባ ነበር። እንደገና ደግሞ ከሀገራችን ወደ ውጭ ደግሞ ሽቶ ይላካል፣ ወርቅ ይላካል፣ ሌላም በሀገሪቱ ውስጥ የሚመረቱ አንዳንድ ልዩ ልዩ ነገሮች ወደ ውጭ ይወጡ ነበርና በዚህ የተነሳ የመጀመሪያው በኢትዮጵያ ላይ ያለው ግምሩክ የመጀመሪያው አንኳር በኩር ይሄ ቦታ እንደሆነ ነው። ቁባቶች ሚስት አለ ደግሞ እንደገና ቁባት ይቀመጣል። ያ ሁለት ሶስት አይነት ጠቀሜታ እንዳለው ነው። በሳለ ስላሴ ጊዜ አንደኛው እዚያ ማዶ ላይ የምንመለከተው ተራራ ታቻችች ተብሎ የሚነገርብለት የአጼ ናኦድ ቦታ ነው። ተጥንት ጀምሮ እሱ ላይ 40 ቁባት ነበራቸው ሳለ ስላሴ። 40 ቁባት። እንደገና ደግሞ እዚህኛው ደግሞ ይሄ ሎዛ ይባላል። ተራራው ላይ ስር ያለው ሚካኤል ነው። ይሄ ላይ ያለው ተራራው ላይ እሱ ደግሞ 60 ቁባት ነበራቸው። በድምሩ 100 ቁባቶች ነበር። እንግዲህ ወደ 100 ቁባት ተጠግተዋል ማለት ነው። በዚህ አይነት መልኩ መቀራረብ፣ ዘር ማፍራት፣ በአካባቢው ያለውን ሁኔታ ሳይደበቅ ሳይሸሸግ ከቤተሰብ ሚስጥሩን ማግኘት ማስተዳደር፣ ይህን ሁሉ የመሳሰለ ነገር
ይሰራ እንደነበረ ነው። ከዚ ከባህር ዛፉ ወዲህ ነው ደጃዝማች በሻቦየ ቦታ ቆቅማሪ አቦየ ቦታ ደግሞ ይሄ ከኋላ ያለው ሲሆን ይቺ ወይራዋ የአጥራቸው ጠርዝ እንደነበረች ነው የሚነገረው። እንግዲህ ሌላው ነገር ቢጠፋ ወይራዋ እስካሁን ድረስ አለች፣ ወደፊትም ትቆያለች። እንክብካቤ ከተደረገላት በጣም ብዙ ጊዜ መቆየት ትችላለች። ስለዚህ አባትና የልጅ ጎረቤት ነው፣ ጎረቤት ነው ማለት ነው። የእርሶ አባት ደግሞ ወደ የት አካባቢ ነው? እዚህ ውስጥ እስር ነው እዚህ ጋር። እርሶ ግን ይህን ታሪክ እንዴት ላያውቁ ቻሉ? ይህን ነገር ቢነግሩኝ ደስ ይለኛል። የዚህን አካባቢም ታሪክ ሆነ በአካባቢ በጠቅላላ በኢትዮጵያ ላይ ያሉትን ነገሮች ማወቅ የቻልኩት ከአባቴ ከአቶ ሀብተወልድ ነው። እሳቸው ደግሞ እንደዚሁ በአሉታ ብቻ ሳይሆን ልዩ ልዩ የተጻፉ መጽሐፍቶች አሉ። የግላስ ኃይሌ አለዋብ የሚባሉ በግዕዝ የተጻፈ የሸዋ ነገስታት ዜና መዋዕል የሚል በጣም በስፋት በዝርዝር የተጻፈ በውስጡ ብዙ ነገሮችን ያካተታለ። ከዚያም ላይ የተወሰነ ነገር እያለሁ አስተዳደገ ውስጥ እዚሁ አካባቢ ነው። እርሶ እንግዲህ ተወልጄ ያደግኩት በጣም ታች አካባቢ ነው፣ ዲቢ የሚባል አካባቢ ወፊት አካባቢ ነው የተወለድኩት። በትምህርት ምክንያት እዚህ መጣሁ። እዚች አጠገባችን ያለች ቤት ውስጥ ነበሩ የሚኖሩት፣ ሽማግሌ ናቸው አባቶ። ቤተ መንግስትም አካባቢ ስራ ነበራቸው፣ ቁም ጸሐፊ ነበሩ። የቤተ መንግስት አዎ። እንግዲህ ከእሳቸው ማግኝቻለሁ፣ ከሌሎችም መጽሐፍቶች ተረድቻለሁ። ያንን መነሻ በማድረግ በጣም ታሪኩ እንደ እጣን እየሸተተኝ ብዙ ነገሮችን ለማነፍነፍ ሞክሬያለሁ። በቂ አይደለም ገና፣ ወደፊትም ብዙ ነገር በሂስትሪ ደረጃ ለመመራመርና ለማወቅ ብሎም ለመጻፍ በዝግጅት ላይ ነኝ ያለሁት እግዚአብሔር ከፈቀደልኝ። እኛም በእውነት ስለሰጡን ታሪክ ስለ ፈቃደኝነቱ በትዝታችን በኢቢኤስም በኢቢኤስ ቴሌቪዥን ጣቢያ ስም እጅግ በጣም ልናመሰግነው እንወዳለን። አባታችን እግዚአብሔር ያክብርልን። እሺ፣ እናንተም በርቱ፣ በጣም ጥሩ ነው። እንዲህ የተረሳውን የቀረውን ነገር አነፍንፎ ሰው እንዲያውቀው ነባሩ ነገር ደግሞ ተመልሶ እንዲያንሰራራ ማድረግ ትልቅ ነገር ነው። እኔም በጣም አመሰግናለሁ። እግዚአብሔር ይስጥልኝ። እግዚአብሔር ያክብርልን። አራዳ አራዳ እንዴት ነው አራዳ አራዳ አገበያው ድንበሩ አምን ነበር ገንዘቡ የሚመነዘሩ። ትዝታችን በኢቢኤስ አራዳን ፍለጋ በሚል ርዕስ የዛሬውን ፕሮግራም ወደ እናንተ ሲያደርስ እጅግ ክብር ይሰማዋል። ምክንያቱም በኢትዮጵያ ታሪክ ውስጥ ትልቁን የነገስታት ስፍራ፣ የከተሞች እድገትን የሚጠቁም ስፍራ፣ እንዲሁም ደግሞ በኢትዮጵያ ውስጥ ያለፉትን ነገስታቶች የሚያስታውሰንን የአንኮበር ቤተ መንግስትን ታሪክ ይዘን እንዲሁም አራዳ የተባለችውን አዲስ አበባ የምናውቃት ከተማ ቀደምቷ እናት አባቷ የመጀመሪያው አራዳ እዚህ አካባቢ እንደነበር ያየንበት እንዲሁም ደግሞ ደጃዝማች በሻህ አቦዬ ታሪክንም በዚህ ስፍራ ተገኝተን ያለውን እውነታ ወደ እናንተ ስናደርስ እጅግ ክብር ይሰማናል። እንግዲህ አራዳን ፍለጋ በዚህ ይጠናቀቃል። ከአንኮበር እዚያው አዲስ አበባ እንገናኝ። ጤና ይስጥልን። አራዳን አራዳ አራዳ እንዴት ነው አራዳ አራዳ እንዴት ነው አራዳ አገበያው ድንበሩ አራዳ አምን ነበር ገንዘቡ አራዳ የሚመነዘሩ አራዳ አምን ነበር ገንዘቡ። Thank you.